kendini karadı. የሰው ሚስጥር ምንም አያደርግልሽም እሺ? በእናታችሁ በፈጠራችሁ ይሄን ጋሻው የሚባል ሰውዬ ብቻ ያዙልኝ። ከፈጣት አንድ ወር ሆኖታል። አንቺ አምሻ እንዴ? ወይኔ እኔም በፈለግሽ ነው። ምን ነካሽ? እኔም እኮ ሴት ነኝ። አይ የለም አዝዬ ነው የሚሄደው። ምን ማለት ነው? ማን እንደው ከታቀም እንዴ? እንደ እናትም እንደ አባትም ሆነ ያሳደገኝ ወንድሜ ልካሳ ነው። ወይን ሲክደናል ብለሽ ፈርተሽ ነው? ተመስጥ ከባድ እኮ ያንን ሰው ለማሳከም ይሆናል ሳይወዱ በግዳቸው እንደዚህ አይነት ስራ ውስጥ የሚገቡት። ማን ያውቃል? ይሄ ነገር አድናቆት ነው አዘኔታ? ወንድሜ እኔን ሳይ ድንግል ነኝ። እና ታዲያ በሽን ጀምር። ይኸው እዚህ አለ አለ። አራራራ አልገባም እኮ ዛሬ። የሀገሬ ልጅ አበሻ ነው ማገባ ብለን የሚለው። እኔ በመላቀው ነገር እዚህ ውስጥ ከተሽኛ የዕለት እንጀራ ይስጠልኝ ነው ታውቃለህ።